እዩት፣ ይሄ እግር ብዙዎቹ እንደሚሉት ረግረጋማ ቦታ ስለተረገጠ አሊያም መርገምት ስለሆነ አሊያም በዘር የምተላለፍ አይነት ነገር ተደርጎ እንደሚወሰደው አይደለም። ይህ የእግር እብጠት በሁለት ነው የምንከፍለው። ዚሆነ በመባል ይታወቃል። አንደኛው ተላላፊ ሲሆን ሌላኛው ተላላፊ ያልሆነ ዚሆኔ ነው። አሁን ይህ ትኩረት በአብዛኛው ኢትዮጵያ ውስጥ የሚገኘውን ተላላፊ ያልሆነውን ዚሆኔ ነው። ይህ በጣም በሚገርም ሁኔታ ባደጉ አገራት ላይ ለኒውክሌር ማመንጫ የሚጠቅሙ ማዕድናት፣ እኛ ሀገር ላይ ሰው ባዶ እግሩን ለረጅም ጊዜያት ቀይ አፈር ላይ ከመራመዱ የተነሳ እነዛ ማዕድናት እግር በስተው በመግባት ከእግር ወደ ልብ የሚመጡ የፈሳሾች የሚዘዋወሩበትን መዘዋወሪያ ቱቦ በመዝጋት እግር እንዲያብጥ ነው እየተደረገ ያለው። እነዚህ ሰዎች ታክመው የተሻለ ህይወት መምራት እየቻሉ ሕክምና የለም ተብሎ ስለሚታሰብ ብቻ ቤት ውስጥ ተገለው ከማህበረሰብ ተገለው ከየሃይማኖት ተቋማት ተገለው ተሸማቀው ትዳር ለመመስረት ፈርተው የሚኖሩ ናቸው። እና እነዚህም ከዚህ መከራ ከዚህ ስቃይ እንዲላቀቁ ጤና መዋቅሩን በተለይ ጤና መዋቅር ላይ ጤና ጣቢያዎች አካባቢ መጥተው ሕክምና እንፈልጋለን ብለው ጫና እንዲፈጥሩ፣ ሕክምናው በጣም ቀላል በዋናነት 90% ራሱ ህሙማኑ ራሳቸውን የሚያክሙበት ስርዓት ስለሆነ ሕክምናው ያለ መሆኑን ብቻ ለመግለጽ ያክል ሰው ደርሶት ሰዎች በየጤና ጣቢያው ሂደው አክሙኝ ብለው መብታቸውም ጭምር ስለሆነ ጫና እንዲፈጥሩ ለማድረግ ይህንን ቪዲዮ ሼር በማድረግ እንድታበሩ ይጠይቃለሁ። ፈጣሪ ኢትዮጵያን ይጠብቅልን። አለማየሁ ነኝ ከአርባ ምንጭ።